ወደር ዘግሪት ይባላል ለኢትዮጵያ ህዝብ ፍቅርን ሰላምን አንድነትን መተባበርን መተሳሰብን ምንለታይ ወለይ ወክታሞች ፍቅራችን ሰላም እንትን መኝላችኋለሁ እሺ ፊልጫማውን ላድርገው ትንሽ ቆበት ይከፍ እንዴ ረገም እንደላ ነገር ቆመት ይበቃኛል በልክ ይሻለኛል ሮዚ አልጥበት እባላለሁ ድምጻዊ ነኝ ለካሌቡ ለቢልልኝ ለቤተሰቦቼ ለጓደኞቼና ለመላው የኢትዮጵያ ህዝብ በሰላም አደረሳችሁ እንዴ እንዴ ልግስቲኬ አንተ ቢልልኝ እቺ ልጅ አጥዋት እየተቀረጽ አተ ዞር በል እንጂ መልካም ባለ ኢትዮጵያ እንመኛለን አንቺ ሮዚ ኪስ ይዘህ እንኳን አደረሳችሁ ኢትዮጵያ አላሶራኝ እዚህ መልካም ደስም ፈቀድልኝ እንኳን አደረሰን እንግዲህ ያው በዓሉ የሰላም የደስታ የፍቅር የጸጋ የመደመር ከፍ ብለን የምንታይበት በዓል ያብኝ እንዲው የትዬን ድምፅ ለመድጉና ቢያዝኝ እያመሰለ ሳይጠሩ ቢያት እንዲያሆ የካሊበት ነኝ ለኢትዮጵያስ በሙሉ ጤና